ሰላም ውድ ቤተሰቦቻችን እንደምን ሰንብታችኋል? ከሼልፍ ላይ የተሰኘው ፕሮግራም ተጀምሯል። አለምሰገድ አበበ ነኝ። ከሼልፍ ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶችና የተለያዩ የምርምር ሀሳቦች ላይ ትኩረት የሚያደርግ ፕሮግራም እንደሆነ ይታወቃል። ዛሬ በፕሮግራማችን አሳን እናነሳለን። አሳ እጅግ በጣም ከፍተኛ የኒውትሪሽን አቅም ወይም የምግብ ይዘት ካላቸው የምግብ ዝርዝሮች ውስጥ በአንደኝነት ደረጃ ከሚቀመጡት ውስጥ ይጠቀሳል። ለሰው ልጆች እድገት እጅግ በጣም ከፍተኛ ከሚባለው ውስጥ ነው እንግዲህ የሚጠቀሰው። ኢትዮጵያ ግን በጥናት እና በመረጃዎች ተደግፈን ስናይ ኢትዮጵያ ውስጥ አንድ ሰው በዓመት ግማሽ ኪሎ የአሳ መጠን እንደሚመገብ መረጃዎች ተጽፈው ይገኛሉ። እንግዲህ የመጨረሻዎቹ ደረጃ ላይ ነው የምንገኘው ማለት ነው። እና እዚህ ላይ ብዙ መሰራት አለበት። የውሃ ሀብት አለን። ውሃማ አካላቶቻችን በጣም ሰፊ ናቸው። ለአሳ እርባታም የተመቹ ናቸው። ለአሳ ግብርና ስራም እንዲሁ ፍላጎቱን በቀላሉ ማምጣት የሚቻሉ የተለያዩ የተፈጥሮ ሀብቶች አሉ። ነገር ግን እዛ ላይ ብዙ ያለመስራታችን ነገር እንግዲህ ይህንን ነገር አምጥቷል። በዚህ ዙሪያ ጥናትና ምርምር ያደረጉ በርካታ ተመራማሪዎች አሉ፣ ተቋማት አሉ። ከነዛ መካከል እንግዲህ በኢትዮጵያ ግብርና ምርምር ስር የሚገኘው የብሔራዊ አሳና የውሃ ውስጥ ህይወት ምርምር ማዕከል ዛሬ በርዕስነት ይዘነዋል። የዚህ ተቋም ዋና ዳይሬክተር የሆኑት ዶክተር አስቻለው ላቀው የዛሬ ፕሮግራማችን እንግዳ ናቸው። ከእሳቸው ጋር ቆይታ እናደርጋለን። በተጨማሪም ደግሞ እዛው ማዕከሉ ድረስ ሄደን አንዳንዶችን ባለሙያዎች ቆይታ ከነሱ ጋር አድርገናል። እሱንም በየመሀሉ እናሰማችኋለን። ውድ ጊዜያችሁን ሰጥታችሁን አብራችሁን ስለምትቆዩ ከልብ አድርጌ አመሰግናለሁ። እንኳን ደህና መጡ። እንኳን ደህና ጠበቀ። እንግዲህ ማዕከላችሁ ውስጥ በመጣን ሰዓት ጥሩ ግብዣ አድርጋችሁልን ነበር። እንግዲህ አሳ ጋብዛችሁናል። በጣም ወተት፣ በጣም የሚገርም የዲያሪ ፋርም አላችሁ፣ የፖሊትሪ ፋርም አላችሁ። በተጨማሪም ደግሞ አትክልት ላይ ይሰራላችሁ። በተጨማሪም እንግዲህ በሰፊው የአሳ ልማቱ ላይ ወይም የአሳ ግብርናው ላይ እና የአሳ ጫጩት የማምረት ስራና ጥናትና ምርምሮች በሰፊው እንደሚደረጉ ተመልክተናልና እስቲ እንደመነሻ ስለ ተቋሙና አጠቃላይ የተቋሙን ባክግራውንድ በተወሰነ ብናየው። ያው መጀመሪያ እንደገለጽከው የማዕከላችን በኢትዮጵያ ግብርና ምርምር ኢንስቲትዩት ስር ያለ ማዕከል ነው። ከኢንስቲትዩቱ ማዕከላት ትንሽ ለየት የሚያደርገው ብቻውን አሳን የሚሰራ ማዕከል መሆኑ ነው። እንግዲህ አሳ ያው በውሃ ውስጥ የሚኖር ነው። አብዛኞቹ ሌሎች ስራዎች በመሬት ላይ የሚሰሩ ናቸው። ምናልባት አሳ ላይ ከፍተኛ ትኩረት አድርገን እንሰራለን እንጂ ህብረተሰባችን ያው አሳ ብቻ አምርት ብትለው ብዙ መሄድ ስለሆነ ቅድም የገለጽካቸውን ወተትም፣ ዶሮም፣ ከዶሮ ጋር የተገናኙ እና እንቁላልም እና ሌሎች የጓሮ አትክልቶችንም እንደዚሁ አልምተን ህብረተሰባችን ለስልጠናም ለምንም ሲመጣ አብሮ እንዲጠቀም ነው። እንግዲህ ማዕከላችን ምርምር ብቻ የሚሰራም ሳይሆን አክቹዋሊ የማሰልጠንም ስራዎች በተወሰነ ደረጃ ለአርሶ አደር የማሳየትም ስራ ስለሚሰራ በዛ መልክ የተደራጀ ስለሆነ ነው እነኛን ያያቸው እንጂ በዋናነት ከኢንስቲትዩቱ ጋር ያለን እንትን በአሳ ዘርፍ የምንሰራው ስራ ነው ማለት ነው። እኔ አሁን እንደው ዝም ብዬ ሳስብ እንዴት ኢትዮጵያ ውስጥ አንድ እንቁላል 10 ብር ይሸጣል ብዬ ነው የምጠይቀው። እውነት በዚህ ላይ የግብርና የምርምር ሰዎች በጣም መልስ መስጠት አለባቸው ብዬ አምናለሁ። ስለዚህ ኢትዮጵያ በአሳ ሀብቱ ላይም ትልቅ ስራ ልሰራ የምትችል አቅም ያላት ናት። ስለዚህ አሁን የአሳ የመብላት ፍላጎቱ ከፍተኛ ነው፣ እንደ ሀገር ስናየው ማለት ነው። ሰው ይፈልጋል አሳ መመገብ። ነገር ግን ያንን ፍላጎት ግን ሰፕላይ የሚያደርግ ተቋም የለም። ስለዚህ እንደናንተ አይነት ተመራማሪዎች እንግዲህ ላለፉት 45 ዓመታት ነው እናንተ ተቋም የሰራው። ስለዚህ ብዙ ለውጥ ማምጣት አለበትና ምን ያህል ደረጃ ሄዳችኋል በዚህ? እንግዲህ የኛ የምርምር ማዕከል በሁለት ዋና ዋና ክፍሎች ላይ ነው የሚሰራው። አንደኛ በተፈጥሮ ያሉ የውሃ አካላቶች ላይ የምንላቸው የወንዞች እና ሀይቆች ላይ ይሰራል። ሁለተኛ ደግሞ በግድብ ደረጃ ተገድበው የሚመጡና ለአካባቢው ህብረተሰብ ፍጆታ የሚውሉ ደግሞ ትንንሽ ግድቦች ወይም ደግሞ ለመስኖም የተገደቡ ሊሆኑ ይችላሉ። እነኚህን በመጠቀም አሳን ማልማት ነው። ስለዚህ
ይሄ አንደኛው አሳን የምናለማበት አገ ሁለተኛው ግን ያሳ ግብርና ብለህ ቅድም ጠቀስ ያደረከው ዘርፍ ነው። ይሄኛው ምናልባት በግድቦችም ላይ በትንንሽ ኩሬዎችም ላይ ውሃ ያለው አርሶ አደር ያንን አልምቶ ውሃውን በኩሬ ደረጃ አድርጎ ከሌሎች ሰብሎች ሆነ አትክልቶች ጋር አቀናጅቶ ወይም እንስሳቶች ጋር አቀናጅቶ ሊሰራው የሚችል የአሳ የማምረት ዘዴ ነው። እንግዲህ ማዕከላችን የሚሰራው በእነኚህ በሁለት ዋና ዋና ዘርፎች ነው። በተፈጥሮ ላይ የምንሰራው በብዛት እንግዲህ የሐይቆች ስለሆኑ ወይም ደግሞ ትልልቅ ግድቦች ስለሆኑ እነኚህ ግድቦች ምን ያህል አሳ በዓመት ማምረት ይችላሉ፣ እስከምን ድረስ ሊያመርቱ ይችላሉ፣ ይህን ምርት ደግሞ ሊሰጡ ምን መደረግ አለበት፣ ሐይቆቹ እንዴት መያዝ አለባቸው፣ አሳዎቹ እንዴት መጠመድ አለባቸው፣ መቼ መጠመድ አለባቸው የሚለውን ጥናቶች እናጠናለን በብዛት። ከዛ ውጭ ግን ብዝሃ ህይወታቸውስ ምን ይመስላል? ምክንያቱም ተፈጥሮ የውሃ አካላት ላይ ስሰራ ባላንስ የምንለው ነገር አለ። ተፈጥሯዊ ባላንሱን መጠበቅ መቻል አለበት። ተፈጥሯዊ ባላንሱን ከሳተ ልታስተካክለው የምትችለው ነገር ስላልሆነ፣ ስለዚህ ያንን ባላንስ ጠብቆ እንዴት ይመረታል የሚለውን የምንሰራው ነው። ከተመረተ በኋላ ደግሞ ምርቱ ለተጠቃሚ የሚደርስበት አግባብ ምን ሊሆን ይችላል? አሁን ያለው ምንድን ነው? ምን መሆን አለበት የሚለውን ምክሮችን የምንሰጠው። ይሄ እንግዲህ ከማምረት አቅም አንጻር ምናልባት በተለያዩ ነገሮችም ሰምታችሁ ሊሆን ይችላል። እኛ ጋር ያወጣነው ከ8 ዓመት በፊት ያወጣነው መረጃ ያን ጊዜ በነበሩት የውሃ አካላት ተሰልቶ ሀገራችን ወደ 90 በአማካይ ወደ 94500 ቶን ግን ሬንጅ ስናደርገው እስከ 100 ቶን በአመት አሁን ተፈጥሯዊ ባላንሱን ጠብቆ ልታመርት ትችላለች ብለን ነው ያሉን መረጃ የሚያሳዩ። ሌሎቹን እንግዲህ ጥናቶች ያው ዝርዝር አናያቸውም፣ ግን በሰው ሰራሽ ወይም ደግሞ ይሄ የአሳ ግብርና በምንለው ዘርፍ ግን እዚህም እዛም የምታያቸው ትንንሽ ኩሬዎችና የተወሰኑ ምርምር ማዕከላቶች ገብተው ህብረተሰቡን ከሚያስተምሯቸውና ህብረተሰቡ ፕራክቲስ ከሚያደርጋቸው ውጪ እንደ ሀገር የተሰራበት ሴክተር አይደለም። እና እኛ ደግሞ ሞሮፍ የምርምር ስራዎች ላይ የምናተኩርና አንዳንድ ግብአቶችን የማቅረብ ስራ ላይ ነው እንጂ ሙሉ ለሙሉ ልማቱ ላይ አይደለም የምንሰራውና ልማቱን ይዞ መሄድ የሚችለው የግብርና ሚኒስቴር ነው። እንግዲህ ቅድም እንዳልከው ከዶሮ እንቁላል ጋር ምናልባት ይህንንም ልታገናኘው ትችል ይሆናል። በጣም ደስ ይላል። ውድ ቤተሰቦቻችን ከሼልፍ ላይ በተሰኘው ፕሮግራም የዛሬ እንግዳይ ዶክተር አስቻለው ላቀው ናቸው። በኢትዮጵያ ግብርና ምርምር ኢንስቲትዩት ስር የብሔራዊ አሳና የውሃ ውስጥ ህይወት ምርምር ማዕከል ዋና ዳይሬክተርና ተመራማሪ ናቸው። ከእሳቸው ጋር ነው ቆይታ እያደረግን ያለ ነው። ውድ ቤተሰቦቻችን እስቲ በተቋማቸው አካባቢ ደግሞ የተወሰነ ባለሙያዎችን ያናገር ናቸው እና የሰጡንን ሀሳብ በተወሰነ እንመልከትና ተመልሰን እንገናኛለን። አንደኛው ቴላፒያ ወይም ቆሮሶ የሚባለውና በአብዛኛው ሞቃት አካባቢ ላይ የሚገኝ አሳ ዝርያ ነው። ደግሞ ሞቃት አካባቢ የሚመቸው አሳ ዝርያ ሲሆን፣ ሁለተኛው ደግሞ ካርፕ ወይም ዱባ ይባላል። ይሄ ሞቃትም ቀዝቃዛም ከፊል ቀዝቃዛም ቦታ ላይም የተሻለ ሁኔታ አዶፕት ማድረግ የሚችል ነው ከሌሎቹ። ሁለተኛው እሱ ነው። ሶስተኛ አምባዛ ወይም ደግሞ ካትፊሽ የሚባለው ዝርያ ነው። እሱ ናው ትልቁ ጽም ያሉ። እሱ ደግሞ ሞቃት ቦታም ሰሚክስታንት መካከለኛ ቅዝቃዜ ያለበት አካባቢም መራባት ይችላል። አራተኛው ቀያሳ የሚባለው ነው። ይሄ ቀያሳ የጌጣሳ ነው። በአኳሪያ ውስጥ ተደርጎ ለእይታ የሚውል ነው። ኦርናሜንታል ፊሽ ነው። እሱ ነው። እነዚህ ነው እንግዲህ አሁን እኛ እያራባን ለተጠቃሚ የምናሰራጨው። ከዚህ ውስጥ አብዛኛው ወደ 75% ቆሮሶ ነው፣ 15% ካርፕ፣ ወደ 8% ካትፊሽ እና ወደ 5% ካርፕ ነው። ቀያሳ ነው እንግዲህ እንትን እያደረግን ያለ ነው። በቁጥር ነው የሚሄደው አሁን ደግሞ በቁጥር ነው። አዎ በቁጥር ነው። እና ለምሳሌ አዎ ሲዮ ስናከፋፍል አሁን እኛ እንግዲህ በተለያዩ ቦታዎች የምናከፋፍለው አሁን በዚህ ባለፉት 3 አመታት እንግዲህ በኢትዮጵያ ውስጥ በአራት ክልሎች በአምስት ክልሎች አክቹአሊ አፋር ክልልን ጨምሮ ላይ ነው ያሰራጨ ነው ያሰራጨን ያለ ነው። ለምሳሌ በገበሬ ደረጃ እንደ ማኔጅመንቱ ነው እንግዲህ ከሁለት እስከ ሶስት አሳ ፐር ስኩዌር ሜትር ሂሳብ ነው እንግዲህ ቆሮሶን እንትን እያደረግን ያለ ነው እያሰራጨን ያለ ነው። ይሄ በተለይ ሞቃት አካባቢዎች ላይ እንደ በጣም ይመቸዋል። ሙቀት የሚፈልግ የአሳ ዝርያ ነው። ሙቀቱ ከፍ ቅዝቃዜ ያለበት አካባቢ ብዙም አይመቸውም። ይሄ እና አሁን ቀዝቀዝ ለሚሉ አካባቢዎች ደግሞ ዱባ የሚባለው ሌላ አሳ ዝርያ አለ። እሱን ነው የምናሰራጨው።
እዚህ ላይ ማለት የምትፈልገው ምንድነው ይሄ ከማጥመድ ጋራ የተያይዞ ያሉ ነገሮች ምንድናቸው? አንዳንድ ጊዜ ምንድነው እኛ ያው እንደ ሪሰርች ነው ነገሮችን እኛ እንደ ሪሰርች ነው እናደርገው። ለምሳሌ በሌሎች ባደጉት ሀገራቶች ስናይ ይሄ ፊሽ ፖሊሲንግ ሲስተም አላቸው። ለምሳሌ የሚጣለው የመረብ አይነት የሚወስን ራሱ የወጣ ፖሊሲ አለ። ለምሳሌ ያዋሳን ሀይቅ ብናይ አሁን በጣም ትንሽ አሳዎች እየተያዙ ነው። ያ ማለት የሚጣለው ጊር ሳይዝ በጣም እንትን ነው ትንሽ ነው ማለት ነው። ስለዚህ እኛ በዚህ አይነት ጊር በእንደዚህ አይነት ሳይዝ ይያዛል የሚለውን ነገር እኛ ከማስተማር እና ያወጣነውን ቴክኖሎጂ ኮሚኒኬት ከማድረግ አልባዘንም። ነገር ግን ምንድነው ያንን ደግሞ የሚያስፈጽም አካል ያስፈልጋል ራሱን የቻለ ማለት ነው። ስለዚህ ይሄ ምንድነው ለምሳሌ ቻይናን ብንወስድ ለተወሰነ ፊሽንግ ካስገቡ በኋላ ለሶስት ወር ያክል የማጥመድ ስራ አይካሄድም። ምክንያቱም እነዚህ ኦቨር ኤክስፕሎት እንዳደርግና አሳው ከመጠን በላይ እንዳይጠመድ ይጠብቃል ማለት ነው። ያንን ራሱን የቻለ ፖሊሲንግ ሲስተም አለው፣ ያን ይጠብቃል። እኛ ሀገር ግን የለም። እንደዚህ አይነት ነገሮችን ከፖሊሲ ጋራ ያንን እነዛ ነገሮች ሊደረጉ ይገባል። ለዛ ነው ብዙ ጊዜም እኛ ቴክኖሎጂዎችን እናወጣለን፣ የሚጠመዱት አይነት ጊሮችን መረቦችን ሪኮመንድ እናደርጋለን። ያንን ግን ሊያስፈጽም የሚችል ደግሞ ራሱን የቻለ አካል ሊኖረው ይገባል ማለት ነው። ከዚህ ከአሳ ግብርና ጋር ደግሞ ስንመጣ ምንድን ነው ያለው ነገር፣ አብዛኞቹ ፍላጎት አላቸው የመግባት ፍላጎት አላቸው። ግን የምናየው ነገር አገር ውስጥ ያለው ነገር ምንድነው፣ ከዚህ የአኳካልቸር ወይንም ይሄ የአሳ ግብርና ስንል ብዙ የሚያስፈልጉ ማቴሪያሎች አሉ። ለምሳሌ ኦክሲጅን ለማድረግ ኦክሲጅን አኤሬተር የሚሰጡ ማሽኖች፣ የተለያዩ ነገሮች ከውጭ የመግባት እድሉ እና ያን እዛ ላይ የተሳተፉ ሰዎች አይኖሩም ብዙ ጊዜ ማለት ነው። ሌላኛው ኮንስትሬንት የነበረው ነገር ግን አሁን እየተቀረፈ ያለው የመኖ የአሳ መኖ የአቅርቦት ችግሮች አሉ። ከነሱም አብዛኞቹ አንዳንዶቹ ከውጭ የሚገቡ ጥሬ እቃዎች ናቸው እና እዛ ላይ ሞሮፍ የተሳተፉ ሰዎች ስለሌሉ ያ ነው ብዙ ጊዜ እንደ ኮንስትሬንት የሚነሳው እንጂ አሳ ትርፍ ወይም የአሳ ገበያ ወይም አሳ አትራፊነቱ ሳያተርፍ ቀርቶ አይደለም፣ ከየትኛውም በላይ የሚያተርፍ ነው። ለምሳሌ እንውሰደው መኖ ጋር ስንወስደው የዶሮን ብናየው ዶሮ 4 ኪሎ መኖ ወይም 2 ኪሎ መኖ በልታ 1 ኪሎ ስጋ ነው የምትሰጠው። አሳ ጋር ስንመጣ ግን ኦልሞስት 1 ኪሎ መኖ በልታ ነው 1 ኪሎ ስጋ የምትሰጠው። ያ ማለት ኮንቨርሽን ሬቷ ሀይ ነው ማለት ነው። ስለዚህ ሞሮፍ ስናይ ከትልልቆቹም በላይ የአሳ የመጨረሻው ኮንቨርሽን ሬቷ በጣም ሀይ ስለሆነ ትንሽ መኖ በልታ ብዙ ስጋ ስለምትሰጥ የአኳካልቸር ሲስተምና የግብርናው ሲስተምን ከሚያሰፉት አንዱ ነው። ኢትዮጵያ የውሃ ማማነች ይባላል ብዙ ጊዜ እንደ መባልም ብዙ የሚባሉ ነገሮች ናቸው። እውነት ነው። ያንን ነገር ግን ወደ ስራ መቀየር በኢንቨስትመንት ደረጃ በሰፊው ደረጃ ሊገባ ካልተቻለ አሁንም በጣም ትልቅ ነገር ያለበት ነገር ነው። የሀገራችንን የፊሽ ኮንሰፕሽን ስናስበው የአንድ ሰው የፊሽ ኮንሰፕሽን ከ0.5 ኬጂ በታች ነው፣ ግራም ወይም ከ500 ግራም በታች ነው። ይህ ሁሉ የሆነው እኛ በርትተን ወይንም መግባት ያለበት ኢንቨስትመንት ደረጃ ስላልገባ ነው እንጂ ወደ 1 ኬጂ እንኳን ከፍ ይበል ቢባል ወይም ወደ 1.5 ኬጂ ከፍ ይበል ቢባል ሊመረት የሚገባው ቶን በጣም በብዙ ደረጃ ነው የሚሆነው ማለት ነው። ስለዚህ ያንን ነው ለኔ ለምችለው እዚህ ጋር። ውድ ቤተሰቦቻችን ከሼልፍ ላይ በተሰኘው ፕሮግራማችን ላይ ትገኛላችሁ። አለምሰገድ አበበ አብሬያችሁ ቆያለሁ። የዛሬ ፕሮግራሜ እንግዳ ዶክተር አስቻለው ላቀው ናቸው። ቀደም ሲል ባለሙያዎቹ በአሳ ሀብትና ልማት ዙሪያ የሰጡንን ሀሳብ ከብሔራዊ የአሳና የውሃ ሀብት ህይወት ምርምር ማዕከል ነበረ ሀሳቡን የሰጡን። ተመልሰናል ወደ ስቱዲዮ ማለት ነው። ከዚሁ ጋር አገናኝተን ብንመለከት እንግዲህ ኢትዮጵያ በጣም ሰፊ የውሃ ሀብት ያላት ሀገር ናት። በአሳ ሀብትም ብዙ ነገር ማድረግ የሚቻል ስራ መሰራት እንደሚቻልም የሚያሳዩን ነገሮች አሉና ከዚህ አንጻር እንግዲህ ሌላው ኢንተግሬትድ አድርጎ መጠቀም ዶሮን፣ አትክልትን፣ አሳ እርስ በርስ ተመጋጋቢ በመሆናቸው እነሱን መጠቀም ይቻላል። በተጨማሪ ደግሞ ግብርናውን በማዘመን እንደገና ደግሞ ገበሬው በአሳ ግብርና ላይ እንዲሳተፍ የማድረግ ስራም በተለያዩ አካባቢዎች የተሰሩ ስራዎችም ያሉ ይመስለኛል። ና በዚህ ላይ ስምና ሀሳብ ይሰጡኛል። እንግዲህ አገራችን ያው የድል ጉዳይ ሆኖ የባህር ወደብ የላትም። የምትጠቀመው የውሃ አካል በመሬት ላይ ያለ የውሃ አካል ነው። እነኚህ የውሃ አካላቶች በዋናነት ያው የተፈጥሮ አለ ወንዝና ሀይቅ፣ ሌላ ግን እንደ ትልቅ እድል እየመጣ ያለው በስፋት
ለአሳም ባይሆን ለሌላ ወይ ለሃይድሮ ፓወር ወይ ደግሞ ኤሌክትሪክ ለማመንጨት አልበለዚያም ደግሞ ለመስኖ በስፋት ግድቦች እየመጡ ይሄ ለአሳውን ለማምረት ትልቅ እድል አለው ወይም ደግሞ በስፋት ልናመርትበት የምንችልበት ሁኔታ አለ። ስለዚህ ከብዝሃ ህይወት አንጻር ስናየው በሀገራችን ወደ 200 ዝርያዎች አሉ። ነገር ግን ከዚህ ውስጥ ምን ተጠቀመው በአገር ደረጃ ምን ተጠቀመው 5-6 የማይበልጡ ዝርያዎችን ነው። ኦፍ ኮርስ ይሄ ስልህ በዋና ከተማዎች እንደ አዲስ አበባ ወይ ደግሞ ትልቅ ከተማዎች አካባቢ ነው እንጂ አሳ የሚመረትባቸውን አካባቢ በዋናነት የሚመረትባቸውን አካባቢ ለይተን ብናወጣቸው ለምሳሌ ጋምቤላን ብትወስድ ከ20 በላይ ዝርያዎች ለገበያ ወለው ህብረተሰቡ ይጠቀምባቸዋል። ስለዚህ ልምዱ ካለ የመጠቀም እድሉም ዝርያዎቹንም የመጠቀም እድሉ ሰፋ ያለ ነው ማለት ነው። ነገር ግን ያው እንደ ሀገር እንዳልኩ ነው ከ5-6 ዝርያ በላይ አይደለም። ይሄ ስናየው ከመጋበግብ ማንጻር ቅድም ምናልባት ስገልጽ 0.5 ኪሎ ግራም በሰው ያልነው እንደ ሀገር ወስደ ነው እንጂ ጭራሽ የማይመገብ አለ። አዎ ጭራሽ የማይመገብ አለ። ሌላው በተመገበው የኛ ቁጥር ገብቶ ነው የሚሆነው። ለምሳሌ ጋምቤላ አካባቢ 12 ኪሎ ግራም ፐር አቬሬጅ መውሰድ ይቻላል። ጥናቶች የሚያሳዩት እንደዛ ነው። የታችኛውም ኦሞ አካባቢ ወይ ደግሞ የስምጥ ሸለቆ ሀይቆች አካባቢ ብትሄድ ከ9 10 11 12 በአማካይ ይመገባል። አንድ ሰው ይመገባል በአመት። ይሄ ምንም እንትን የለውም። ነገር ግን ያው እንደ ሀገር ምንም ደሞ የማይበላው ስላለ ህዝቡን ስናካፍለው ያው 0.5 ይሆናል። ይሄ ደሞ በጣም ዝቅተኛ ነው ቅድም እንደገለጽከው። እንግዲህ እንዳልኩ በዋናነት ህብረተሰባችንን ይሄን ያመጋገብ ባህሉንም አሻሽሎ አቅርቦቱ ሚስፋካል አሳ ግብርናው ላይ ነው ትኩረት መደረግ ያለበት። ምክንያቱም አሳ ግብርና የሌሎች ጎረቤትም ሀገሮች የዓለምም ተመክሮ የሚያሳየው አንዳንደኛም ጥናቶች የሚያሳዩት ውሃ ያለው አርሶ አደር በምንጭ መልክ ሊሆን ይችላል፣ ውሃ ያለው በወንዝ መልክ ሊሆን ይችላል፣ ወር ቀረብ ያለው በተለያየ መልክ ሊሆን ይችላል፣ ያንን በኩሪ አርጎ ለቤተሰቡ መመገብ ይችላል። አለፍ ካለም ደግሞ አስፍቶ ለአካባቢው ለገበያ ሊያቀርበው ይችላል። በዛ አርጎ ካመረተም ደግሞ እንዳልኩ ለትልቅ ገበያም ሊያቀርበው ይችላል። ይሄ አማራጭ አለ። ሀገራችን ለዚህ ሰፊ እድል ያላት ናት። ለምሳሌ ጎረቤት ሀገሮችን ብትወስዳቸው፣ ቅርብ ኬንያን ብትወስድ፣ ኡጋንዳን ብትወስድ፣ ነግብጽ እንኳን በጣም እንግዲህ የኛን ውሃ ወስደው በጣም ትልቅ ፋርም ነው ያመርቱት እና ብዙ ስራዎችንም ስሰራ ያው የግብጽ እንዴት አውጥተ ነው ካልኩሌት የምታደርገው እንጂ ሌላው ባሳ ግብርናው ብዙ ይሄድ አይደለም። እና በጣም ሰፊ ድሎች አሉ። እኛ ሀገር ውሃው አለን። ውሃ ከኛ ሄዶ ነው ያው እንደ እድለኛ ነች የምልህ ኢትዮጵያ ውስጥ ያሉ ውሃዎች በሙሉ ወደ ጎረቤት ሀገር የሚፈሱ ናቸው። ወደኛ ሀገር የሚፈስ ምንም ወንዝ የለም። ስለዚህ የውሃ ምንጭ ነን ማለት ይቻላል። ግን ይሄን ውሃ አልተጠቀምንበትም። ስለዚህ አርሶ አደሩ ጋር ምንጭ ያለው አርሶ አደር ለምሳሌ ምንጩን ወስዶ ኩሪ ውስጥ አድርጎ እዛ አሳ ማርባት ይችላል። አሳ ሲያረባ ግን ለምን ብቻውን ያረባል ነው አሁን ቅድም ያልኩ ሀሳብ ነው። ምክንያቱም አሳ የሚሰጠው ኒውትሪሽናል ኮንቴንት ከፍተኛ ነው፣ በጣም ከፍተኛ ነው። አንደኛ በዓለምም ደረጃ አስተዋጽኦ ብዙ ነው። ለምሳሌ በዓለም ደረጃ ከእንስሳት አጠቃላይ ከምናገኘው ፕሮቲን 20%ን ፕሮቲን ኢንቴክ የሚሸፍነው አሳ ነው። እንደ ዓለምም ከእንስሳቱ ተዋጽኦ ማለት ነው። ከአጠቃላይ የሰው ልጅ ከሚያገኘው ፕሮቲን ደግሞ ብትወስድ ከየትም ከአተርም ከባቄላ የሚያገኘውን ፕሮቲን ብደምረ ብትወስደው ኦልሞስት 7%ን አሳ ይሸፍናል እንዳለ። ይሄ በጣም ብዙ ነው። ያ ብቻ አይደለም፣ ከአሳ የምታገኘው ፕሮቲን ለሰውነታችን በጣም ምቹና ወዲያው ለሚፈለገው አገልግሎት የሚቀየር የፕሮቲን አይነት ነው። ለምሳሌ አንዳንዶቹ የፕሮቲን መጠናቸው ትልቅ ይሆንና ግን ሰውነታችን የማይጠቀመው አይነት ፕሮቲን ስቶር የሚሆኑ ወይ ደግሞ ውፍረት የሚጨምሩ አንቲ ኒውትሪሽናል ፋክተሩ ብዙ ይሆናል። አሳ ግን እንደዛ ባዮ አቬለብል ነው።
የምትጠቀመው አሳ ያለው ፕሮቲን ኢሚዲየትሊ ለሰውነታችን አግልግሎት የሚሰጥ አይነት ፕሮቲን ነው። ያ አንዱ ነው። ሌላው አርሶ አደሮቻችን አሁን ባልኩ በኩሪ ወይም ደግሞ አካባቢ ባለ ትንሽ ግድብ አሳን ማብረት ቢጀምር ከፍተኛ የሆነ የሚነራልስ እና ቫይታሚንስ ግብአት ያገኛል። ይሄም ከአሳ የምታገኘው እንደዚሁ በጣም ኢሴንሻል የምንለው አይነት የአሚኖ አሲድ እና የሚነራል እና ቫይታሚንስ ናቸው። እንግዲህ ይሄ ብቻ አይደለም። ምናልባት ብዙ ንባቦችን አንብበል ሊሆን ይችላል። ከአሳ የምናገኘው አንዱ የቅባት አይነት ኦሜጋ 3 የምንለው ፋቲ አሲድ አይነት ነው። ኦሜጋ 3 ወይ ነው ኦሜጋ 3 የሚባለው። ይሄ ምናልባት ለህፃናቶች ምናምን ታሽጎ ከውጭ በነሲመጣ አይተው ሊሆን ይችላል። ግን ይሄን ቅባት ሁሉም የአሳ አይነቶች አላቸው። ግን ምን በምን ይለያያል? እንደ አሳው አይነት የቅባት አይነቱ እና የቅባት ብዛቱ ሊለያይ ይችላል። ይሄ ኦሜጋ 3 የሚባለው ጥቅሙ እንዲህ እንደምንነጋገረው አይነት አይደለም። ለሰውነታችን ለሰው ልጆች የሚሰጠው አገልግሎት አንደኛ የጭንቅላታችን ስሪት ከዛ ፋቲ አሲድ ኮንቴንት ጋር የተያያዘ ነውና አስተሳሰባችን ራሱ የተሻለ እና ብዙ የዳበረ እንዲሆን ከሚያደርጉት ስሪቶች አንዱ ይሄ ኦሜጋ 3 ነው። አልባት አሳ ብዙ የሚመገቡ እንደ ጃፓን እንደዚህ ያሉ አገሮች አክቲቭ ነው ማለት የፈጠራ ስራቸው የአይኪው መጠናቸው ከፍተኛ ነው። ይሄ ከየትም ይመጣል የተለየ እንትኖ ነው አይደለምና ምክንያቱም ይሄ ኦሜጋ 3 የምደፋት የአሲድ ካሳ ምናገኘው ከጭንቅላታችን ስሪት ጋር በጣም የተቀራረበ እንትን አለው። ያን ብቻ አይደለም ይሄ ህርት ከልብ ጋር ያለ ችግሮች በሙሉ አሳ ብዛት የሚመገብ ሰው የዛ ፕሮብሌም የለው። አሁን እንደዚህ አካባቢ የምልህ አካባቢዎች ህርት አታክ አይነት አታክ አይኖራቸው። ሌላው ለኢንፋንት ህፃናት ልጆች ወይ ጨቅላ ህፃናት የምንላቸው አሳ የተመገቡ ጨቅላ ህፃናት ይሄ የመቀንጨር የአስተሳሰብ ድክመት የሰውነት ፊትነስ የማነስ ፕሮብሌም አታያቸው። ምናልባት በዝርያ የሚመጣጭ ሊሆኑ ይችላሉ በተፈጥሮ ወረጅም ሊሆኑ ይችላሉ። ግን በዛ ፊታፕ ፊትነስ ሙሉ ለሙሉ ተስተካክለው የሚመጡ ይሆናሉ ማለት ነው። ስለዚህ አሳ መመገብ ጥቅሙ እጅግ ከፍተኛ ነው። ስለዚህ አርሶ አደሮቻችን ጋር አሁን ባልኩ አሳ ግብርና ይሄን ጥቅሞች ይሰጣል። ግን ሁል ቀን አሳን ለመገብል ምናልባት የማይችል ከሆነ ለምሳሌ አብሮ የጓሮ አትክልቶችን ሊያለማበት ይችላል። ምክንያቱም ከኩሬው ውሃ የለማ ውሃ ስለሆነ አሳውን ስታለማው ኩሬው ይለማል። ያ ማለት አሳው ቆሻሻ የሚያስወጣው ኖርማሊ የፎስፎረስ እና የናይትሮጅን ውጤት ነው የሚሆነው መጨረሻ ላይ። ስለዚህ ያንን ነው ወስደው ለጓሮ አትክልት ለጓሮ አትክልት። ስለዚህ የምታገኘው ፕሮዳክት ምንድነው? ኢንተግሬትድ ይሆናል ማለት ነው። አንደኛ ኦርጋኒክ ነው። ሁለተኛ ደግሞ ኢንተግሬት ተጨማሪ የማዳበሪያ ወጪ ላይኖርብህ ይችላል። ሁለተኛ የምታገኘው ኦርጋኒክ ነው። ስለዚህ ይሄንን በሃይ ስኬል መስራት በትልቁ መስራት እንደ ሀገር የሚጠቅመን አይተነዋል ማለት ነው። እንግዲህ ከምግብ ፍላጎት አንጻር ስንመለከተው እንግዲህ ቀደም ሲል የገለጹልን አሳ ከፍተኛ የምግብ ይዘት ያለው የምግብ ዝርዝር ውስጥ የሚቀመጥ ነው። ስለዚህ መስራት ይጠይቃል። በተወሰነ ከናንተ ተቋም የተለያዩ ግብርና ላይ የሚሰሩ በተለያዩ ክልሎች የሚኖሩ በተለያዩ ክልሎች አካባቢ ያሉ ባለሙያዎች ከናንተ ጫጩት ይወስዳሉ፣ በዛ አካባቢ እንዲለማም ያደርጋሉ። ስለዚህ የተወሰነ ሐሳብ ደግሞ እዚህ ጋር ሰምተን እንመለስ። እሺ፣ ይሄን አሳ ጫጩት ወስደን ኩሬ ላይ ነው አርሶ አደር ኩሬ ላይ ነው የምናስገባው። የምንወስድበትም ቦታ ያው ክላስተርን መሰረት ያደረገ አሳን ከመስኖ ጋር አሳን ከአትክልት ጋር አሳን ከዶሮ ጋር ኢንተግሬት የሆነ ስራ ለመስራት ነው ይሄን አሳ የምንወስደው። ይሄ አሁን የምወስድበት ወረዳ ላይ ከዚህ ቀደም አልነበረም፣ ግን ሌላ ቦታ የልምድ ልውውጥ በማድረግ ወረዳው ተነሳስቶ ሌላ ቦታ አጣዬ የሚባል አለ እዛ ሄደው አይተው በቃ ከዚህ በኋላ እኛ ጋር መስራት አለብን ብለው ነው እንትን ያሉት እና በአንድ አመት ወደ 23 ኩሬ አዘጋጅተው ነው ለዛ ነው አሁን የምንወስደው። ከዚህ ቀደም ያልተሰራበት ወረዳ ማለት ነው። አሳ ምን አይነት እንስሳ ነው የሚለውን አሳ ምንድን ነው አሁን እኔ ባለሙያ ስሆን ነው አሳን ያወቅኩት፣ ካልሆነ ግን ያው እኔም ከነሱ ያልተሻልኩ ነኝ ማለት ነው። እና አሳ ምንድን ነው የሚለውን ከና አመጋገቡ ጭምር
አሳ የቤት ነው የዱር እንስሳት ነው ይሄን ማያቀም አለ ስለዚህ በአሳ ዙሪያ ስልጠና ተሰጥቶ ከስልጠና በኋላ ደግሞ ተግባር ላይ የተግባር ስራ እንዲሰሩ ነው የሚመከረው እኛ ግን ይሄን አልነፈጉንም አሁን የዛሬ 15 ቀን ራሱ ሄደው ስልጠና ሰጥተው መረብ ሳይቀር ሰጥተው ነው እንትን ያሉት ጥሩ ገዛ ያደረጉልን ነው እንግዲህ ከ ወይዘሮ ዋ ከሰጡን ሐሳብ ተመለሰናል በተወሰነ እንግዲህ አሳን አንስተን አዳዲስ ግድቦቻችንን ማንሳት የግድ ይላል ማለት ነውና አዳዲስ ለምሳሌ የህዳሴ ግድብ በጣም ሰፊ ነው እጅግ በጣም እንግዲህ 160 ኪሎ ሜትር ወይም ደግሞ 240 ኪሎ ሜትር በ160 ኪሎ ሜትር ስፋት ያለው እጅግ በጣም ሰፊ ይሄንን በአሳ ሀብት ለማሟላት እንደ ተቋም እናንተ ሪስፖንሲብል ናችሁ ብያምናለሁና የብሔራዊ አሳ እና የውሃ ውስጥ ህይወት ምርምር ማዕከል በዚህ ላይ መስራት አለበት ብያምናለሁና ጫጩት በማቅረብ ረገድ ለነዚህ ተቋማት የማቅረብ ነገሩ ምን ያህል ችሎታ አለው ብቃት አለው የሚለውንም እንዳሳብን መለከተው ጥሩ ይመስለኛል። ያው ለአሳን በተለይ ባሳ ግብርና ስታስብ ጫጩት መሰረታዊ ነገር ነው። ያሳን ጫጩት ካልሰጠው አርሶ አደሩም ሆነ ምትላቸው ግድቦች የሚኖራቸው ያሳ መጣን ወይ እንደሞ ሊሰጡም እንዲያመርቱ የሚችሉት ያሳ መጣን በጣም ዝቅተኛ ነው የሚሆነው። ስለዚህ ጫጩት ማቅረብ ግዳጅ ነው ማለት ነው። እንደ ምርምር ማዕከል እነኚህ መነሻ ፓረንት ስቶክ አንዱ እኛ ጋር ያሉን አሉ። ከዛ ውጪ ግን ጫጩት በየአመቱ የተወሰነ አማውንት ኦፍ ብዛት ያለው ጫጩት እናመርታለን። አሁን ባለን አቅም ኖርማሊ እስከ 1 ሚሊዮን የሚቀርብ ጫጩት እናመርታለን በአመት እናባዛለን። ነገር ግን ስርጭቱ ይሄን ያህል የሚባል ላይሆን ይችላል። አብዛኞቹን የምንከታቸው ግድቦች አካባቢ ነው። ግድቦች ኖርማሊ መንግስት የሚገድባቸው እንዳልኩ ለወይ ለመስኖ ነው ወይ ለሃይድሮ ፓወር ነው። ለምሳሌ ተንዳሆን ብትወስድ ለመስኖ የተገደበ ግድብ ነው። ግልገል ግቤ 3ን ብትወስድ ደግሞ ለኤሌክትሪክ ኃይል የተገደበ ግድብ ነው። ቤዚካሊ ፕራይመሪ አላማ የመጀመሪያው አላማ ያ ነው። ግን ተንዳሆ አካባቢ ለምሳሌ ከኛ ጋር በጣም ብዙ ጫጩቶች ስቶክ አድርገናል። ዛሬ ተንዳሆ ብትሄድ የአፋር ህብረተሰብ አሳ መብላት ጀምሯል። አሳን በፍጹም መንካትም አይደለም በብዙ ነገር ቻሌንጅ የሚያደርግ ህብረተሰብ አሁን ግን አሳንነት የጀመረበት አግባብ አለ። ተንዳሆ አካባቢ ብትሄድ ኢቨን በማህበር ተደራጅተውም ለገበያ ያወሉበት ያለው አግባብ አለ። ይሄ ግን ምንድነው ጫጩት ስለተጨመረበት ነው እንጂ ካዋሽ ወንዝ የሚሄድ አሳ ብቻ እዛ ያንን ስቶክ ያመጣል ማለት አይቻልም። ያልከኝ እንደነ ህዳሴ ግድብ በጣም ትልቅ ግድቦች ናቸው። ህዳሴ ግድብ ስንል ዳሴ ግድብ ምናልባት ከሰበታ ወይ ደግሞ ባህር ዳር ማከባቢ እንደዚህ ጫጩቶች ይራባሉ። ዘዋይ ማከባቢ ምርምር ማዕከላቶች ያራባሉ በተወሰነ ደረጃ። ኦፍ ኮርስ በኋላነት እኛ ብዙ አማውንት እናመርታለን። ግን ለህዳሴ በቂ ጫጩት እናቀርባለን ወይ አይሆንም። ያው ጄኒዩን ሆነ መነጋገር ስላለብን ማለት ነው። ስለዚህ ለህዳሴ ምናልባት የኛ ማዕከል ሊሰጠው የሚችለው መጠነኛ ጫጩት ሊሰጥ ይችላል። ግን ከዛ አልፎ ግን ሙያዊ እንትን መስጠት ይችላል። ያ ማለት እዛው አካባቢ ጫጩቱን የምናባዛበትና ስቶክ የምናደርግበት ወይም ደግሞ ጫጩት የሚጨመርበት አግባብ ሊኖር ይችላል። ምክንያቱም እንደዚህ ትልቅ ግድቦች ሲኖሩ ከዚህ ከትንሽ ማዕከል ላይ ትራንስፖርት አድርጋ ከዚህ ተዛጓጉዘ የምትከፍተው ብዙ ላይሆን ይችላል። ይህንን ኢፌክቲቭ ሆነንበታል በሌሎች ሀይቆች ለምሳሌ እንዳልኩ ተንዳሆ፣ ግልገል ግቤ አንድ ነፊንጫ። ዛሬ አሁን ግቤ ብትሄድ ፊንጫ ብትሄድ አሳ ታገኛለህ። ያ የኛ አሳ ነው። ኖርማሊ ግቤ ብትሄድ ሎጊያ ወይ ሰመራ ብትሄድ አሳ ትበላለህ። ያ የኛ አሳ ነው። በዚህ ጋር ወደ ቡታጅራ ብትሄድ ለምሳሌ አሳ ልታገኝ ትችላለህ። ከስሞል አባይ ወይም ከትንሹ አባይ የተመረተ ያ ምንም አሳ ያልነበረባቸው ግን እኛ ስቶክ አድርገን አሳ እንዲኖራቸው አድርገን የአካባቢው ህብረተሰብ ለገበያም ለራሱ ፍጆታም እየተጠቀመባቸው ያለው። ለህዳሴ ግድብ ግን ሰፋ ያለ ማምረት አቅም የሚችል ሴንተር ያስፈልገናል ብዬ አስባለሁ፣ እንደ ባለሙያ ማለት ነው። ምክንያቱም ከትንሽ ማዕከል የሚሄድ ይህን ያህል በቂ ጫጩት ሊሰጠው አይችልም። እንዳልኩ ስፋቱ ወደ 1800 ኪሎ ሜትር ስኩዌር ነው። ህዳሴ ግድብ በአንድ ኤክስቴንሽን ወደ 240 ሜትር ሊረዝም የሚችል ነው። ሁለተኛ ደግሞ ቨርጅን ነው ቦታው ገና። ስለዚህ ብዙ ጫጩት ስቶክ ብናደርግ
ደን የምንፈልገውን ወይ ደግሞ ምናስበው ምርት ማግኘት እንችላለን። እዛ ግን ትንሽ ትንሽ ተጠብጠብ ያደረግን ወይ በወንዝ ሄደችን አሳ ያጠመድን አሳ አለብንል ብዙ አዋጭ አይደለም ማለት ነው። ስለዚህ በዛ መልኩ ብናስበው በጣም ደስ ይላል። እንግዲህ ውድ ቤተሰቦቻችን ከሼልፍ ላይ በተሰኘው ፕሮግራማችን የብሔራዊ አሳና የውሃ ሀብት ህይወት ምርምር ማዕከል ዋና ዳይሬክተር ከሆኑት ከዶክተር አስቻለው ላቀው ጋር ነበር ቆይታ ያደረግነው። በኢትዮጵያ ግብርና ምርምር ኢንስቲትዩት ስር የሚገኝ ተቋም ነው። ይሄ ተቋም የአሳ ጫጩቶችን በተለይ በአሳ ኢንቨስትመንት በአሳ የማርባት ኢንቨስትመንት ላይ መግባት ለሚፈልጉ ለማንኛውም ተቋም አሳ ጫጩቶችን በነጻ ነው የምታቀርቡት? በነጻ ነው የሚያቀርቡት። ስለዚህ እዚህ ላይ መስራት የሚፈልግ ተቋም እነሱን ኮንታክት ማድረግ ይችላል። እንግዲህ በነጻ በማቅረባቸው ህብረተሰባችንን ምን ያህል ማገዝ የሚችል እንዲሁም ደግሞ በአመጋገብ ስርዓታችን ውስጥ አሳ አንዱ ዲሽ ምግባችን በየለቱ የምንመገበው እንዲሆን በዚህ ላይ ሁላችንም የራሳችንን አስተዋጽኦ ማድረግ እንችላለን። ውድ ጊዜዎትን ስለሰጡን አመሰግናለሁ። እኔም በጣም አመሰግናለሁ። ውድ ቤተሰቦቻችን ከሼልፍ ላይ በተሰኘው ፕሮግራማችን እንግዳይ ዶክተር አስቻለው ላቀው ዛሬ በዚህ መልክ ቆይታ አድርገዋል። ሳምንት በሌላ ምርምርና ተመራማሪ እንገናኛለን። እስከዛው መልካም ሳምንት።